በሰላም ሚኒስቴር የሰላም ግንባታና ሀገራዊ መግባባት ዘርፍ ሚኒስትር ዴታ ዶክተር ከሬድን ተዘራ እንደዚሁም ደግሞ ሀረር ከሚገኘው ስቱዲያችን የሀሮማ ዩኒቨርሲቲ የምጣኔ ሀብት ምሁር ሀብታሙ ለገሰ በቀጥታ ይገኛሉ እንግዶች በጣም አመሰግናለው ወደ እናንተ ጋር ከመምጣት በፊት አንዲት ያዘጋጀናት ስላይድ ወይም መረጃ አለች እሷን አቅርባይ ለውይታችንም መነሻ ይሆናል እንግዲህ የባህር በር ጉዳይ የወደብ ጉዳይ ሲነሳ ኢትዮጵያ ለዘመናት ክራይ የጅቡቲ ትጠቀም እንደነበረ ይታወቃል አጠቃላይ የባህር በር አጠቃቀማችን ምን ይመስል ነበር እስካሁን ለምን ጉዳቶች ደረሰ የሚሉትን እንመለከታለን እንግዲህ ከባህር በር አንጻር ኢትዮጵያ የጅቡቲ ላይ ከፍተኛ ወጪ በማድረግ ስትጠቀም ነበረ ይህ ደግሞ የመጣኔ ሀብት እድገቷ ላይ ከፍተኛ ተጽዕኖ ነበረው ለምሳሌ የባህር በር የሌላቸው ሀገራት አንድ አምስተኛው የሚሆኑት የዓለም ሀገራት የባህር በር የላቸውም ከዚህ ውስጥ ሰባት በመቶ ህዝብ መገኘ የሆኑባቸው ሀገራት እንደማለት ነው በቆዳ ስፋት አንጻር ስንመለከት ከሀገራት አንጻር ካዛኪስታን ናች እንደዚሁም በህዝብ ብዛት ኢትዮጵያ ነች ማለት ነው ኢትዮጵያ 20 ሚሊዮን በላይ ህዝብ አላት ቀደም ሲል ደሞ ስፖታችን ላይ ስናስኬድ እንደነበረው ጠቅላይ ሚኒስትሩ ሲገልጹት እንደነበረው ለምሳሌ በ230 ወደ 150 ሚሊዮን የማደግ ድላችን በጣም ሰፊ ነው ይህን ያህል የህዝብ ቁጥር ይዘን እንደገና ደግሞ ለወደብ የምናወጣ ወጪ ሲደመር በጣም ብዙ ነገሮች አሉት ማለት ነው ለምሳሌ ንግድዋን በዚህ በውጭ ንግድ ላይ ጅቡቲ ወደብ ሲከናወና የቆየም ከ9 እስከ 95 በመቶ ነበር ሲከናወና የነበረው የጅቡቲ ወደብን በዋነኛነት ስንጠቀም ነበረ ማለት ነው ከፍተኛ የወደብ ክራይ ነበረ በጉዳት አንጻር ስናነሳው ለምሳሌ በቀን አራት ሚሊዮን ዶላር ወደ ብር ስናመጣ 243 ሚሊዮን ብር ወጪ እናረጋለን ወደ ወር ስናመጣ 133 ሚሊዮን ዶላር 73 ቢሊዮን ብር ማለት ነው በወር አመታዊ ጉዳይ ላይ ስናመጣ በአመት 16 ቢሊዮን ዶላር 88 ቢሊዮን ብር ኢትዮጵያ ለወደብ ክራይ ወጪ ታድርገ ነበር ይህ ወደ ኢኮኖሚ ውስጥ ፈሰስ ቢደረግ ኢንጀክት ቢደረግ ብለን ብናስበው ደግሞ ብዙ ነገሮችን ማሰብና ማሳካት ይቻል ነበር እንደ ቅድ ማለት ነው በየጊዜው የሚደረገው ሌላው የጎንዮሽ ጉዳቱ በየጊዜው የሚደረገው ጭማሪ ነው 25 በመቶ ጭማሪ ይደረጋል የወደብ ክራይ ላይ ሌላው ደግሞ የተለያዩ ሸቀጣ ሸቀጦችን መዘጌየት ነው ርቀቱም እንደዚሁ ደግሞ በተፈለገው ሰዓት እንዳይደርስ ተጽዕኖ ያሳድራል አነስተኛ የንግድ እንቅስቃሴም እንደዚሁ ነው በተለይ ተመረጭና ትራፊ ያለመሆን ያለመፈለግ ነገርም ይኖራል ሌላው ደግሞ ጥገኝነት ወደቡን የምንጠቀምበት ሀገር ላይ አዳዲስ ፖሊሲዎች ሲወጡ ቅድሚያ ቨልነረብል የምንሆነው ወይም ተጎጂ የሚሆነው ያንን የወደብ ክራይ ይከፈል የሚጠቀም ሀገር ነው ኢትዮጵያ ምሳሌ ማለት ነው ሌላው አነስተኛ ኤሌክትሪክ አገልግሎት ማለት ነው ቀደም ሲል ደግሞ አንድ አምስተኛ የሚሆኑ ያለማችን ሀገራት ብር የላቸው ያላቸው ያ ማለት ሰባት መቶ የሚሆን ህዝብ እዛ እየኖሩ ማለት ነው ካዛኪስታን ቀደም ሲል አንስቻለ በቆዳ ስፋት ኢትዮጵያ ደግሞ በህዝብ ብዛት ማለት ነው አሁን ወደ ጉዳያችን እናልፋለን እንግዶቻችን ይጠብቁናል ዶክተር ከረዲን ተዘራ የሰላም ሚኒስትር ሬታ እንደዚሁም ደግሞ አቶ ሀብታሙ የምጣኔ ሀብት ምሁር ከሀረማ ዩኒቨርሲቲ እንደዚሁ በቀ ተመስመር ላይ ይገኛሉ ዶክተር በጣም አመሰግናለሁ በምሽት እዚህ ስለመጡልን እንግዲህ ኢትዮጵያ አማራጭ ባህር በር ለማግኘት ወይም ተጠቃሚ ለመሆንና ለማልማት የሄደችበትን ርቀት እንዴት አዩት ከድህነት የመውጣትና የማደግ መርህንስ እንዴት ያዩቷል አመሰግናለሁ እንግዲህ እንደምናምሻችሁ ክብራን ተመልካቾቻችን ወደዛ ከሜዳችን በፊት ኢትዮጵያ የዚህ ፍላጎቷ ለምንድን ነው የሚለውን ነገር ከእኔ ከኢኮኖሚ በዘለለ የኢትዮጵያ ማንነትም ጉዳይ ነው ምናልባት ክብራን ተመልካቾቻችን እንደሚያስታውሱት ኢትዮጵያ በጣም ጥንታዊ ሀገር ናት ኢትዮጵያ አሁን ያለውን ቅርጾ የዛሬ 34 ዓመት አካባቢ ጋር ከመያዘው በፊት በአለም ላይ እምነት ክርስትና ለምሳሌ በአራተኛው ክፍለ ዘመን እዚህ ሀገር የገባው በእኛ ወደብ ነው በሰማይ አይደለም በአውሮፕላን አይደለም በነበረን አክሰስ ነው እስልምና በሰባተኛው ክፍለ ዘመን ወደ ኢትዮጵያ ሲገባ በዚህ በወደባችን በክል ነው የኛን ጥንታዊ ታሪኮቻችን ላይ ሰው ሁሉ በጣም ጥንት የነበሩት መካከለኛው ክፍለ ዘመን ላይ የሞደርን ስትሪያችን ላይ የነበሩት ንጉሶች በሙሉ ኢትዮጵያ ሊያሉ ንጉሶች እንቅስቃሴ ሲያደርጉ በዋነኛ አጀንዳቸው ኢትዮጵያ ኢኮኖሚ ና ከወደብ ጋር በተያያዘ ነበር እና የወደብ ጉዳይ ኢትዮጵያ የማንነትም ጉዳይ ነው ብዬ ነው ማምሎ አንዳንድ ጊዜ እንደ ሄሮዶቶስ ግብፅን የናይል ግፍትናት እንደሚለው ኢትዮጵያም የውሃዎቿ አቅራባዎቿ ያሉ እንዱቅያኖስም ሊሆን ይችላል ሬዲሲም ሊሆን ይችላል የዚያ ግፍትናት ብሎ ማስቀመጥ ይቻላል ብዬ አምናለሁ እና የባህል ታሪክ የማንነትና የስልጣኔ ጉዳይ ነው እና አፍሪካን አፍሪካውያንን በእኛ ነጻነት የጠበቅንበት ለአፍሪካ ቀንድ ሊሆንበት ና ጌትዌ የሆንበት ነገር ነው እና ይሄ ጥያቄ ከዚህ ጋር ቢታይ ብዬ ነው ማም ነው በሌላ በኩል ግን አሁን አንተ የኢኮኖሚ ጉዳይ የሰላም ጉዳይ ጋር አብሮ የተሳሰረ ነው የሰላም ፋክተር አንዱ ሜጀር የሆነ እዚ ሀገር ላይ ድህነት ነው አንድም በሌላ መልኩ ሰው የተለያየ ምክንያት ሊሰጠው ይችላል እንጂ የድህነት ጉዳይ ነው እዚህ ሀገር ላይ ለረጅም ጊዜ የእርስ በርስ ጦርነት ዋነኛ ምንጮ ነው የቆየውና ድህነትን መቅረፍ ካስፈለገ ልታይ የሚችል ስትራክቸራል ወይም መዋቅራዊ ለውጥ ሊያመጣ የሚችል ነገር ምንድ ነው ብሎ ማሰብ ያስፈልጋል በተለይ አሁን ባለንበት ሉላዊ አለም ውስጥ የእኛ ጉዳይ ሰውን የሌሎችም ችግር አብሮ ተዳፋው ይመጣል አሁን ቅድም በስላይዱ ላይ ስጠቅስ የነበራቸው ብሮች በሙሉ ኢትዮጵያ ውስጥ እንዲሁ የሚገለጹ ቁጥሮች ሳይሆን በሰው ህይወት ላይ የሚያርፉ ናቸው እያንዳንዷ ብሯ እያንዳንዷ ኪስ ላይ ምትመጣ ዳናት እና እዛ ውስጥ ያለ ሰው በሙሉ ችግር ነው ማለት የፈለከ ነገር ብትነግረው በኢኮኖሚ ማጣት ምክንያት ተገቢ ስራ አድርግ ካልፈጠርክለት ለተለያዩ አደረጃጀቶች ሰዎች ይነሳሉ ሆዴባ ሰው ሆዝለባ ሰው ማጭዳታው ሰው እንደምንለው ማለት ነው እና የኢኮኖሚን ጉዳይ ዘላቂና አውንታዊ ሰላም ዚ አገር ላይ ላምጣ ከተባለ የኢኮኖሚ ችግር ምንደው ሊፈታልኝ የሚችለው ከምንሰራቸው ሌሎች የልማት ፓኬጆች ጎን ለጎን እንዲህ አይነት ጉዳዮች በጣም ቀላል ጉዳይ አይደሉም እና ይህን ለመፍታት የተከደበት ርቀት ድህነትን ለመቅረፍ መሰረታዊ ስራ ነው ብዬ ነው ማምነው እኛ አምናካቻ አምና እንደምታየው ማዳበራ ቶሎ ማድረግ አንችልም አንዳንድ አሁን ኢትዮጵያ በቅርቡ ኔ ምክር ቤት ላይ ነው ያለት እና የኢኮኖሚ ፍሪ የሆን ኢኮኖሚ ዞን ለመመስረት ኢትዮጵያ እንቅስቃሴ ላይ ነው ያለችው ድሬዳዋ ያለች ይህን ርግ ስትል የተለያዩ የዓለም ኢኮኖሚዎች ወደ ኢትዮጵያ መሳብ ስትፈልግ አንዱ ሊጠይቁ የሚችሉ የሚንዛዛ ነገር አለመኖር ነው እንዲህ አይነት አክሰስ ካለ በፍጥነት መጥተው ገበያ ተቀላቅለው መልሶ ለዓለም ማቅረብ ይችላሉ ማለት ነው ይሄ በርካታ ስራ እድል ይፈጥራል ይሄ ደግሞ በሌላ በኩል ምንድነው ነው የምትፈልገውን ነገር ሰላም ማምጣት የምችለውና በጣም ሰስተነብል የሆነ ዘላቂ ሰላም ማምጣት ከተፈለገ ይሄ ወሳኝ ነው እና ለድህነት ብቻ ሳይሆን ዘላቂ ሰላምም ለማምጣት እና ኢትዮጵያ የምትፈልገውን ብልጽግና አሁን ብዙዎቻችን በጣም 120 ሚሊዮን ቀላል አይደለም ቅድም ሲተነበይ የነበረው ቁጥር በጣም አደገኛ ነው ከአግባቡ ካሊያስከው ሰው እንደ ጎርፍ ሊሄድ ይችላል በጣም አሳሳቢ ነው እኔ ለኢትዮጵያ ፍላጎት ብቻ አይደለም ሌሎች ዙሪያ ያሉት ሀገሮቻችንም እንዱ ራቅ ያለው ዩሮፕም ዩሮፒያን ወዳጆቻችን ማወቅ ያለባቸው በየማም ነው ይሄ ጉዳይ የዓለም የሰላም ጉዳይ ነው አሁን ቀይ ባህር አካባቢ ላይ ያለው ትርምስ እና ያለን ነፃይን ግድን ቅስቀሳ ኢትዮጵያን የሚያክል በምስራቅ አፍሪካ ላይ አንከር የሆነች በአፍሪካ ሁለተኛ ሀገር የሆነች አትላንት በተባለው መልኩ እዛ አካባቢ ላይ የሚሊተሪ ቤዛን ብታስቀምጥ ምጣበቀው የኢትዮጵያን ሰላም ብቻ ሲሆን ያለም ሰላም ነው እንደምናቆኛ በጣም ለረጅም ጊዜ በአለም ሰላም ላይ ጉልምና የምትጫወት ሀገር ናት ኢትዮጵያ ስራዊቷን እየላከች በደቡብ ኮሪያ በተለያዩ አፍሪካ ሀገራት እዚህ ቀጠናችን ላይ የኢትዮጵያ ሰራዊት ከነ ምናምኑ ለዓለም ሰላም ወሳኝ ነው እና ቀጠናዊ አካባቢው ሰላም ማድረግ ከተፈለገ ይህን አካባቢ ለኢትዮጵያ መስጠት ማለት የዛን አካባቢ ችግር ኢትዮጵያ እንድትወጣው መስጠት ማለት ነው እና መታየት ያለበት ለቀጠናዊ ሰላም ለቀጠናዊ ትስስር መታየት አለበት ብዬ አምናለሁ እና ለዛ ይመስለኛል አሁን ቅድም ክቡር ጠቅላይ ሚኒስትሩም ሲያነሱ ነበር ለፓርላማ ባቀረቡትም ንግግራቸው ላይ ሌላም ትንታኔ ላይ ብትመለከት እዚህ አሁን በተባለበት ቀጠና አካባቢ ላይ በኤርትራ በጅቡቲ በሶማሌላንድ በሶማሌ ዘጠኝ ሀገሮች ወታደራዊ ቤዛ አላቸው ዘጠኝ ሀገሮች ማለት በሊዝ ማለት ነው እነዚህ ሀገሮች እዚ አካባቢ ላይ ከዛ ተሻግሮ ከሩቅ ምስራቅ ጃፓንና ቻይናን ጨምሮ ማለት ነው እነዚህ ሀገሮች እዚህ ጋር ሲቀመጡ ኮሽታ አልነበርም። ኢትዮጵያ ደግሞ ቅርብናት ቅርብ ብቻ ሳይሆን አሁን አጎራባች አገሮች ሀገሮች በድንበር ብቻ ሳይሆን በዘርም ይገናኛል ህዝቡ በቋንቋ ይገናኛል እጅግ የተሳሰረ ነው በእምነት ይገናኛል ስለዚህ የኢትዮጵያ ጥያቄ የአብሮነት ጥያቄ የቀጠናዊ ትስስር ሆኖ ሳለ እንደ ስጋት የሚታይ ሳይሆን ለዘላቂ ሰምላም አንከር ሆኖ በጣም ረጅም ፎርሳይት ለሆነ አካላት ብንመለከተው ሁሉም ሀገራት ሰከን ባለ መንፈስ ቢሄዱ የኢትዮጵያ ሰላም የኢትዮጵያ ሰላም ብቻ አይደለም የሁሉም ሰላም ነው እኛ ካጣን ምንበላው ካጣን ዙሪያ ሀገሮቻችን የማይግሬሽን የፍልሰት የወረራ አንዱ አካል ነው የሚሆኑት ቁጭ ብሎ አይም ሰውና ይሄድንበት ያለው ነገር ደህነት መቅረፍ ብቻ ሳይሆን አካባቢው ሰላም ለማረጋገጥ የተከደበት በጣም ብልህነት የተሞላበት ነው ብዬ ነው ማምነው ያ ነው ከኢኮኖሚ ባሻገርም በዲፕሎማሲውም በሰላም ማስከበርም በወታደራዊ ትብብርም በጣም ብዙ ጠቀሜታ አለው እንመለስበታለን እንግዳለን አቶ ሀብታሙ ለገሰ ደግሞ የኦሮማ ዩኒቨርሲቲ የኢኮኖሚክስ መምህር ናቸው ወይም ሙር ናቸው አቶ ሀብታሙ በጣም አመሰግናለሁ እንደምናመሹ እንግዲህ ቀደም ሲል ያቀረብኩት አንድ መረጃ አለ ኢትዮጵያ በአመት ጅቡቲ ወደብ በመጠቀም ደና 88 ቢሊዮን ብር ወደ ብር ስናመጣው ታወጣለች በአመት ቀደም ሲል ዶክተር ሀይረዲንም እየገለጹት ነበር ይሄ ወደ እያንዳንዱ ኪስ ሲገባ እዳ ነው ሰው አሁን ወደብ ለመጠቀም የሚያስችል የመግባቢያ ስምምነት ከሶማሌ ላንድ ጋር ተፈራርመናል ሌሎች የወደብ አማራጮችም አሁንም እየተፈለገ ነው ጥረቱ አልቆመም ይህ ኢትዮጵያ በኢኮኖሚ ላይ ተጠቃሚነት ላይ ይዞ የሚመጣው ተጽዕኖ ምንድን ነው የሚለው እንደግሞ እንደው ከምጣኔ ሀብት አንጻር ነው እሺ በጣም አመሰግናለሁ እንግዲህ ይህንን ከኢኮኖሚ አንጻር ደግሞ ስናየው በአሁኑ ሰዓት ኢትዮጵያ ውስጥ ያሉ የኢኮኖሚ ችግሮች አሉ አንደኛው የኑሮ ውድነት ነው ሁለተኛው ደግሞ ከፍተኛ የሆነ የስራ አጥነት ነው በሶስተኛ ደረጃ ደግሞ የምንጠቅሰው የውጭ ምንዛሬ እጥረት ነው እንግዲህ ይሄ የወደብ ባለቤት መሆን ወይ ወደ ማግኘት ደግሞ እነዚህን ሶስቱንም የሚፈታበት የራሱ መንገድ አለው ማለት ነው ኦፍኮርስ በዚህ ብቻ በነዚህ ብቻ በወደብ ብቻ አይደለም እነዚህ ችግሮች የመጡት ግን በዋናነት ሊፈታ ይችላል ቅድም እናንተ በዜናችሁም እንደገለጻችሁት እቺ ሀገር ለወደብ ኪራይ ከ1.6 እስከ 2 ቢሊዮን ዶላር አካባቢ ታወጣለች ስለዚህ ከፍተኛ የሆነ የውጭ ምንዛሬ ይፈልጋል ማለት ነው ይሄ ማለት እንደው በቀላል መንገድ እንኳን ለማስረዳት እቺ ሀገር ነዳጅ ለማስገባት ከሚያስፈልጋት አራት ቢሊዮን ግማሹ እንደማለት ነው የግማሽ አመት እንዳጅ የምናስገባበትን ያህል ወጪ ነው የምናወጣው ማለት ነው ከዚህ በተጨማሪ ምናልባት ስራ ከመቅረፍ አንጻር ካየ ነው ወደ የላቸው ሀገሮች አንድን እቃ አምርተው ወደ ውጭ ልከው የዓለም ገበያ ላይ በዋጋ ተፎሃክረው ለመሸጥ ያላቸው እድል በጣም ዝቅተኛ ነው የሚሆነው ምክንያቱም ትራንስፖርቴሽን ኮስቱ በጣም ሀይ ስለሆነ ማለት ነው ስለዚህ የውጭ ኢንቨስተሮች ወደነዚህ ሀገሮች ምንም እንኳን አገራቶቹ ምቹ ሁኔታችን ቢያመቻቹ ምንም እንኳን በጣም የተሻሉ አማራጮች ቢኖሩም ምንም እንኳን የሰው ጉልበት ርካሽ ቢሆንም ነገር ግን በዚህ ዋደ ባልባ በመሆናቸው ምክንያት ኤክስፖርት የሚያደረጉት እቃ ውድ ስለሚሆን ኢንቨስት አያደረጉም ይሄ ደግሞ ተጨማሪ የስዳድል ከመፍጠር አንጻር ከፍተኛ የሆነ ጉዳት አለው ስለዚህ ይህንንም የሚቀርፍበት ድል ይኖራል ማለት ነው ከዚህ በተጨማሪ ከንሮ ውድነት ጋም ካየ ነው ወደብ ሌላቸው ሀገሮች እንግዲህ እቃዎችን ከውጭ በሚያስገቡበት ጊዜ የሚያወጡት ወጪ በጣም ከፍተኛ ነው ያ ወጪ ደግሞ ወደ ህዝቡ ይመጣል መጨረሻ ላይ በዋጋ በኩል አልፎ ማለት ነው ስለዚህ ከዚህም አንጻር ካየ ነው የኑሮ ውድነትንም ይጨምራል ማለት ነው ስለዚህ ወደ ባልባ መሆን ስርአጥነትንም ከመጨመር አንጻር የኑሮ ውድነትንም ከመጨመር አንጻር እንዲሁም ደግሞ የውጭ ምንዛሬ እጥረት ጋም በተያያዘ ከፍተኛ የሆነ ጉዳት አለው እንግዲህ እቺ ሀገር እናንተም በዜናችሁ እንደገለጻችሁት በጣም ከፍተኛ የህዝብ ቁጥር ያላት ሀገር ናት ከ120 ሚሊዮን ህዝብ በላይ ነው ያለው በአለም ደረጃ እንኳን ሼሩን ብናይ ከ15 በላይ ነው ይሄ ማለት ደግሞ ከእያንዳንዱ ዝከእያንዳንዱ ከአለም 200 ህዝብ ሶስቱ ሰዎች ኢትዮጵያውያን ናቸው ማለት ነው እንግዲህ ይሄ ህዝብ የባህር በር አላገኝም ማለት አክስ አላገኝም ማለት ከኢንፍሌሽን አንጻር ከንሮድነት ከስራ አጥነት አንጻር እንዲሁም ደግሞ ከውጭ ምንዛሬ ጥረት ጋር በተያያዘ ከፍተኛ የሆነ ጉዳት አለው ከዚህ በተጨማሪ ከዚህ በፊት የተደረጉ ጥናቶች እንደሚያሳዩት አንድ ሀገር የባህር በር ከሌላት ሊኖራት ከሚገባው አመታዊ እድገት እድገቷ በ15 ያነሰ ነው በአጠቃላይ ደግሞ ያቺ ሀገር ልደርስበት ከሚገባው የኢኮኖሚ እድገት ደረጃ በ20 ፐርሰንት እና ከዛ በላይ ያነሰ ደረጃ ላይ ነው የምትገኘው ይህ እንግዲህ ከዚህ በፊት ን ያጠናው ጥናት ነው እነዚህን ጉዳቶች እንዳለ ምናልባት በተወሰነ መልኩ የሚቀረፍበት ሂደት ነው ማለት ነው በዛ መንገድ ማየት እንቻለን በጣም አመሰግናለው አቶ ሀብታሙ የሀርማ ዩኒቨርስቲ የምጣኔ ሀብት ምሁር ዶክተር ወደ እርስ ልመለስ ሀብታሙ ከጣኔ ሀብት አንጻር ያነሷቸው የጠቀሷቸውን ፊገሮች አሉ ሌላው አሁንም ቀደም ሲል ለሳቸው የሚያነሳውትን ና ትናንትና ኢትዮጵያ ከሶማሊላንድ ጋር ያደረገች ምግባዊ ስምነት ላይም የተመረኮዝ ይሆናል ለምሳሌ ጥረቶች ይቀጥላሉ በርበራ ላይ ብቻ ሲያው ሌሎችንም ተጠቃሚ ለመሆን እና አልምቶ ለመጠቀም ጥረት ይደረጋል ና አንደኛው ይሄ ጥረት እንዴት ያዩታል ሌሎች አማራጮች መፈለጉ ሁለተኛው ከሶማሌላንድ ጋር ወደብ ለመጠቀም እና ለማልማት የሚያስችለው መግባቢያ ስምነት ሲፈረም ምንድን ነው አንድምታው ጠቀሜታው እንዴት ያዩታል የሚለውን ደግሞ እናንሳ እንግዲህ ኢትዮጵያ እዚህ በቀይ ባህርና እንዲ ቀኑ ዙሪያ ላይ ባሉ ሀገራት በርካታዎችን ትዋሰናል ከኤርትራ ጀምሮ እስከታች ሶማሌ ማለት ነው እስከ ኬንያ ድረስ እነዚህ ሀገሮች ሁሉ አማራጭ ናቸው አንድ ብቻ ነው አላለችም ሀገሪቷ ጅቡቲ ሊኖርባት ከሚችለው ጫና አኳያ የዳይቨርሲፋይድ የማድረግ ማለት ነው አንደኛ የማንደምስ ክብራን ተመልካቾችም ሁሉም መነሳት ያለበት ኢትዮጵያ ከራሱ ሀገራዊ ና ብሔራዊ ጥቅሟ ተነስታ ነው የምታደርገው ጥሩነቱ ደግሞ የኢትዮጵያ ሀገራዊ ና ብሔራዊ ጥቅም ከሌሎች አጎራባች ሀገሮች በተለይ ውጭ ፖሊሲ ቅድማ ይሰጣል ማለት ማንንም ጉዳት ነገር ግን ራስ መጥቀም ማለት ነው ዊን ዊን አፕሮች አለው ሁሉንም የመጥቀም አፕሮች አለው ና ይሄ አንዱ አማራጭ ነው አሁን የተገኘው አማራጭ ማለት ነው ሌሎችን ቦታዎች ላይ ክፍት ናቸው ከላሙ ጋር ያለ ወደ ባለ በነገራችን ላይ ቅድም የጠቀስኳቸው ዘጠኝ ሀገሮች እዚህ አካባቢ መተው በሊዝ ሲወስዱ ወረራ አደለም ነው በስምምነት ነው በሰቶ መቀበል ነው ሶማሌላንድም የምታገኘዋል እኛ የምናገኘ ዘመናዊ የሆነ የንግድ ስርዓት ነው ይህን ስናረግ ሌሎቹ ዘጠኙ ሲያርፉ አንዱ ሀገር በሌላው ሳይሆን ውድድር አድርገዋል ለተመልካቾቻችንም ግልጽ መሆን ያለበት ሁሉም ሀገር የተለያየ ሀገራት ከርቁ ምስራቅም ከገልፍ ሀገራትም ከአሜሪካም ከኤሲያም ከኤሮፕን መጥተው እዚህ አካባቢ ላይ እኛ አካባቢ ቀጠና ሲሰፍሩ በሀገራቱ ለምን እንትና መጡ ሳይሆን በአነስተኛ ሊዝ ለመስጠት ውድድር ያደረጉት አነስተኛ ሊዝ ማለት ነው ደብል ስታንዳርድ አያስፈልግም እኛም በሊዝ ነው ያደረግ ነው ማለት ነው ስለዚህ ለኢትዮጵያ ከሶማሊላንድ ያደረገችውን የሊዝ ኢንተራክሽን ይህን ያለውን ግንኙነት ሌሎቹ ሀገሮች በበጎነት ማየት አለባቸው ብያምናለሁ ሆፕፉሊ እንደዛ ያሉ ብለን እናምናለን ምናልባት ከእሷ ባነሰ መልኩ ኔጋ ትመጡ ኢትዮጵያ የበለጠ ተጠቃሚ እንሆናለን አብዛኛው ነገር መጋቢ ናት ኢትዮጵያ እዚህ ላለ አካባቢ ላይ ዙሪያችን ላለ አካባቢ የንግድ መጋቢ ናት ሰላማቸውን አስጠባቂ ናት የችግር የደስታቸው ደራሽ ናት የታሪካቸው አካል ናት በተለይ ደግሞ በቋንቋ በባህል በእምነት የተገናኘ ህዝብ ነው ክፋታቸውን የማይመኝ ህዝብ ያለው ማለት ነው ስለዚህ እዚ አካባቢ ላይ ከሶማሌላንድ ስናረግ ሌሎች አማራጮች ዝግ አይደሉም ክብር ጠቅላይ ሚኒስትሩን ባለፈው እንዳነሱት የሀገራችንን ፖሊሲ ለአጉራባች የሚሰጠውን ቅድሚያ ቅድሚያ ቦታ ታሳቢ በማድረግ ከሶማሌላንድ ላይሰን ሌሎችም ኦልተርኔቲቮች ይኖራሉ ማለት ነው አማራጮች ካሉ ይህ አካባቢ በ2 63 አፍሪካ ያስቀመጠችው ግብ አለ እዛ ውስጥ ትስስር ይፈለጋል በሀገራት መካከል ላይ ድንበር አልባ ግንኙነት እንዲኖር ይፈለጋል ይሄ የአፍሪካ ነጻ የንግድ ቀጠና አንዱ አካል ነው እኛ ደግሞ አፍሪካውያን ነን ዙሪያችን ያሉት ህዝቦች ደግሞ አፍሪካውያን ናቸው ኢትዮጵያ ደግሞ የአፍሪካ ብረት መቀመጫ ናት የዚህ ማሳያ ናት ማለት ነው የአፍሪካን ፍሪ ትሬድ ለመስጠት ዋነኛው መንገድ እንዲ አይነት ግንኙነት ነው ማለት ነው እኛ ሚሊተሪ የምናስቀምጠው ሌሎች አካባቢዎችን ለመንካት ሳይሆን እዚ አካባቢ የሚደሆነውን የንግድ እንቅስቃሴ ከፍተኛ የንግድ እንቅስቃሴ ያለበት አካባቢ ና ሴፍ ለማድረግ ነው ሁለተኛ ደግሞ የኢትዮጵያ ሀገር ልውና ሊረጋገጥ የሚችለው ዘላቂ ሰላም ማምጣት ሲቻል ነው ቅድም እንዳልነው ህዝቡ በጣም እያደገ ነው በጣም እየበዛ ነው ይሄ እዚህ አካባቢ ላይ ትሪክል ዳውን ያደርጋል ፖዘቲቭም አሁን ነገር ሊመጣ ይችላል ከዛ አኳያ እየተከደበት ያለው አማራጭ አንዱ አማራጭ ነውና በጎ ፍክክር በሀገራት መካከል ኖሮ ከዚህ ባነሰ ከ50 አመት በላይ 100 አመት ይሰጣሉ ብሎ ይመጣሉ አምናለሁ ወደ ሶማሊላንድ ጥያቄ ስንመጣ እንድምታው ምንድነው ብሎ ሲባል በመጀመሪያ ደረጃ ሶማሊላንድ ለ30 አመት እኖራለች ሰላሳ አመት እዛ አካባቢ ላይ ያለች ሀገር ናት ጥሩ ግንኙነት አለን አጎራባች ህዝብ ነው እንድምታው ለሌሎች ሀገሮች የሪጅናል ወይም ክልላዊ ቀጠናዊ ትስስር ለማምጣት አጋዥ ሆናል ብዬ አምናለሁ ኢትዮጵያ መነጠል ባይዘወይ ጎረቤትን መምረጥ አትችልም ሌላ ነገ ወዳጅ ልትመርት ትችላለ አንዳንድ ቤት ሲገዛ ቤቱ ሳይሆን ጎረቤት ነው ገዛው የምትለው ሰዋለ ለጎረቤቱ የምትከፍለው ሰዋለ እኛ ጥሩ ጥሩ ጎረቤት ነው ያለን በበጎ ማየት ያስፈልጋል ማለት ነው የአንድምታ የሚያሳየው ምንድነው? ነው ጅቡቲ ወንድሞቻችን ቤታቸው ነው በቅርቡ አፈጎቢያቸው ኢትዮጵያ ውስጥ መጥተዋል ቤታቸው ነው የኢትዮጵያ አማራጭ ማግኘቷ ለሁላችን እንደሚጠቅም ያዩታል ብለን እናምናለን የኬንያም እንደዛው የሶማሊያም እንደዛው የኤርትራም እንደዛው ይሄ አካባቢ እንዲህ ከሆነ ምን ሊመጣ እንደሚችል አስበ እንዴት ያለ ብልጽግና ሊመጣ ኢትዮጵያ በጣም ከፋባድ የሆነ ትልቅ የሆነ ኤነርጂ አላት ሰፊ ሀዝብ አላት ትልቅ ማርኬት አለ ይሄ ማርኬት ኦፕን ቢደረግ እንደፈለጉ ድራይቭ ቢያደርጉ አውሮፓ በጣም ተሳስሯል እስከ መቼ እኛ በጥርጣሬ እንታያ እዚህ አካባቢ ላይ አብረን ነው አንችልም መቶ አመት ወደኋላ ብንሄድ እዚህ አካባቢ ላይ ያለው ነገር በእኛ ሳይሆን በሌሎች በተሳለ በሌሎች ድንበር በተሳለ ምክንያት ህዝቦቻችን ከድህነት አረንቋ ማውጣት አንችልም አልቻለም የትኛውም እዚያው የምንላቸው አካባቢዎች ያሉ ህዝቦች ወደ ፕሮስፐሪቲ አልሄዱም በጣም ብልጽግብ ወደ አለቦታ አልሄዱም እና ይሄ ጥሩ አጋጣሚ ነው ና ይሄ እንድምታ በአሁንታዊ መልኩ አይተውት ይሄ አካባቢ ላይ ጥሩ ዜናዎች እየመጡ በቀጣይ ክልሉ የሁሉም ሀገራት አቴንሽን የሚያገኝበት ፍራጃይል ተብሎ ሲገለጽ ያሳዝናል ፍራጃይል ሆርን አፍሪካ ከሚባለው በጣም አትራክቲቭ ሳቢ የሆነ ቀጠና ተብሎ ነጋድ በጣም ቫይብራንት የሚሆንበት በጣም ጠንካራ የሚሆንበት የአፍሪካ ህብረት የሚኮራበት ነገር ያመጣል ብያ ምናለሁ ቻሌንጆች ይኖሩታል ተግዳሮቶች ይኖሩታል በቀጣይ ውይይት እንደሚፈቱ ስምምነቱ ይገልጻል ቀጣይ የዳበረ ያ ዲፕሎማሲ በጣም ይፈልጋል በጣም ቻሌንጆች ይኖራሉ ነገር ግን ነገሩ ምንድ ነው የሚባለው ፈረንጆቹ ከቦት ልስ ምን ወጥቷል እንደሚባለው ነገር ካሁን በኋላ ይሄን እያጠናከሩ መሄድ ነው አሁን ታዩን እያጠናከር ሳት ቁጭ ካልክ ድህነቱ ራሱ ይበላል ናዳው ይበልል ስለዚህ ፖዘቲቭን ነገር ሌሰር ኢቪል ያለውን አነስተኛ ጉዳት ያለውን ኦልተርናቲቭ መርጦ መሄድ ነው ጎረቤቶቻችንን በዚህ በአሁንታዊነት አይተው ወደዚህ ይመጣሉ ብለን እናምናለን ለዚህ ስኬት እንግዲህ ፈታሪ ይርደ ነው ማለት ነው በጣም ነው የማመሰግነው አቶ ሀብታሙ ለገሰ የሀረማ ዩኒቨርሲቲ የምጣኔ ሀብት ምሁር ከሀረር ስቱዲዮችን እንደዚሁም እዚህ ደግሞ የሰላም ሚኒስቴር የሰላም ግንባታ ናገራዊ ምግባበ ዘርፍ ሚኒስትር ዳይታ እንደዚሁም ሶሻል አንትሮፖሎጂ ሙርና የብዝሃነት ዘርፍ ባለሙያ ናቸው ዶክተር ክሬድን ተዘራ ስቱዲያችን ላይ ተገኝታችሁ በአካልም በርቀትም ለሰጣችሁን ሀሳብ በሙሉ በጣም ነው የምናመሰግነው መልካም ምሽት ይሁንላችሁ